ምን አረካት? ምን አረካት? ተናገር። አሳብዳታለሁ። ኦኬ። አሃ ማሳበድ ትፈልጋለህ? እብድል ታረጋት ትፈልጋለህ? የቱጋ ነው ተቀመጥክባት? ሆዱ ላይ። ሆዱ ላይ። እስኪ አሳየኝ የቱጋ? እሱስ ተቀምጣል። በዚህ በሆዱ ውስጥ በሚገባ ምግብ ነው የገባባት። ገብተባታል። ስለዚህ ታሳብደት ትፈልጋለህ? ኦኬ። ይሄ ደሞ ከንፈሩን ነክሷል። ይሄ ደሞ ከንፈሩን ነክሷል። ተቆጥቷል። እህ? ምን ታረጋት ነው አንተ የምትፈልገው? ልገላት። ልትገላት ትፈልጋለህ? አሃ። ልገላት። እንዴት አርገህ? እንዴት አርገህ ነው ልገላት? እንዴት አርገህ? ልጆቿንም ልገላት። ልጆቿን? ሁሉንም ልጆቿን ትገላለህ? ስንቶናችሁ ነው ላይ ያላችሁ? ታው ስንቶናችሁ ነው? ብዙ ነን። ብዙ ናችሁ? ብዙ ነን። ስለዚህ ልጆቿን ትገላለህ? እሷንም ትገላለህ? 11 አመት ልጅ አወጣው ከቤት። አጣው፣ አጠፋው፣ አባረከው። አባረከው። ይሄ ሁሉ ምታረጋው አንተ ነህ? በላውን ያባረከውን ልጅ ባስጨቋይ ተመልሳለህ። አንተ ግን በጌታ በኢየሱስ ክርስቶስም አሳብዳለሁ ከሚል ከዚህ ከጓደኛ ጋር ልቀቅና በኢየሱስ ክርስቶስም ውዳ ውዳ። አስጠፍቻለሁ ከዚህ በላይ ያስጠፍቻለሁ። ምንድነው? እንዴት ትፈልጋለች? ተነሽ እቴ። አሜን። ቀናበይ ቀናበይ። ኬታ ጋር መጣሽ እቴ? እዚሁ ነሽ? ደብረዘይት። አንቺ ከየት ሀገር መጣሽ? እ? ደብረዘይት። ከደብረዘይት የት ሰፈር ነሽ? እ? 11 14 ሁለታችሁ። ኢየሱስ ክርስቶስ ነጻ አውጥቶሻል። ልጅሽ የት እንደሄደ አታውቂም? መቼ ነው የጠፋው? እ? ሳምንት። ማነው ስሙ? ሚኪያስ። ሚኪያስ ጠፍቷል። ስንት አመቱ ነው? 11 አመት ልጅ ጠፍቷል። የአስራ አንድ አመት ልጅ ጠፍቶ ምን የሚሰማችሁ? አዎ ተባረክ። መንፈሱ ከተገደለ ልጁ ደግሞ ይመጣል። ሚኪያስ ነው እልሽ። አሁን ያለበትን ቦታ የእግዚአብሔር ልጅ ኢየሱስ ያውቃል። ስለዚህ እኔ መንፈስ ዓለም ላይ እንዲመጣ ሳዝ የእግዚአብሔር መልአክ እየገፋ ያመጣዋል። አሜን አሜን። ሚኪያስ wherever you are ካለበት ቦታ ተመለስ ወደ ቤት። አሜን። Thank you Jesus. ይመጣል። አሜን። እህቴ ተነሺ። የት ሰፈር ነው የምትኖረው አንቺ? አዲስ ሰፈር። ሚኪያስ ሲመጣ ይዛ ትመጣለች። አዲስ ሰፈር ነው የምትኖረው? ሚኪያስ ልጅሽ ትመጫለሽ። አሜን። በኢየሱስ ስም ይወላችሁ። 11 አመት ልጅ ቆይ ወደ ቤት ሊሄድ ምና ብሎ ላያስብ ይችላል። እኔ ግን አይ ፕሮፌሳይ ዛሬ አሜን ቃል አውጥቻለሁ። አሜን። እንደሆነ አላውቅም ግን ተገፍቶ መጥቶ ቤት ውስጥ ገብቶ ታያለሽ። አሜን አሜን። መንፈሱ አንቺንም እሱንም ልጆችሽንም ሁሉ ነው ለመግደል የሚፈልገው። አሜን። ተባረዋል። አሜን አሜን። የብደት መንፈስ ከላይሽ ላይ ሄዷል። አሜን። እንኳን ደስ አላችሁ። አሜን አሜን። እናንተ እዚህ ቤተክርስቲያን መሆን ከፈልጋችሁ ቁጥር ቢሮ 4 ሄዳችሁ ተመዝገቡ። ሁለታችሁም አገልጋዮች ይዟቸዋል። ኢየሱስ ኢየሱስ። እህ ምን አርካት አንተ? እህ ይዟታል። ወዮ ጂኮ ወጅለኛኮ ወይዲዮተኮ ወይኔ ወዮ ወዮ። ሉክ ሰይጣን ሰዎችን እንዴት እንደሚያረግ። ምን አረካት? ወዮ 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 ወዮ። ዘጋክቷታል። ጀጂ በመደር በሮ ቢደርቤ ጉማሪ በደጎኒ ታረፈሜ እጃጂ ደለ ተጀጂዘ ዋው እንዱት የለጋ ሳትሪጎ በሰራ ማሎ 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 ወይዮ። ያለፈ ሮብ ለታድሽ የገባው ሳጥን አዘጋጅቼላታለሁ። ሳጥን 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 ተዘጋጅ። አንተ ራሱ ትገባለህ ወደ ሳጥኑ። ናንገለ ናንገላች ሳጥን ይክስቱ ገለ ናንገለ ሳጥን ይሸብ ቆፋየቲ ጋባሎስ ለሷ ወደ ተዘጋጀው ሳጥን አዎ አውቃ
በላውን ልቀቅና በጌታ በኢየሱስ ክርስቶስም ገለክ ሲቲ መቃጎ ፍታ ኢየሱስ ሂደሁን ፈይ አሜን በላችኝኮ በላች አንተ ተከታተላ ነው መጣችኮ ተከታተማ ነው መጣች አንተ ምን አረካት ሷን ደፋታለሁ እንዳትወልድ ስድስተኛ ወርግስናት እኮ አሁን ስድስተኛ ነች ወራው አዎ ወይኔ ወይኔ ስለዚህ ልትደፋት ትፈልጋለህ አዎ ቀድሜ ማውረድ ላይ ጽንሱ ልትገላት ትፈልጋለህ አዎ እንዳትወልድ ኦኬ እንዳትወልድ አዎ ኦኬ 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 አንተስ አንተኛውስ ሳቱን መቆጣጠር አልቻለም ኦኬ ሶስታችሁም ላይ እሳጣራለሁ በእነኚህ ሶስት እህቶቼ ላይ ያለ አጋንንቶች እበላለሁ ምትል ልቀቃቸውና ሄይ ፍሪ ጂሰስ ማማኒ ረሆስ ካላባባ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።